አሁን በምርጫ በሚዲያና በዲሞክራሲ መካከለ ያሉትን ግንኙነቶች በዚህ የሽግግር ወቅት ለማየት ሞከረናል። ወደ ሁለተኛው ነጥባችን ብንሄድ አሁን የሚሻል ይመስለኛል። ሁለተኛው ነጥባችን ቀድሜ እንደገለጽኩት ዲሞክራሲና ፌደራሊዝም ያላቸው ግንኙነት በዚህ በሽግግር ዘመን ምን አይነት መልክ አይተናል በዲሞክራሲና በፌደራሊዝም መካከል። የፌደራሊዝምና የዲሞክራሲ ጉዳይ ባለፈውም ያነሳነው ጉዳይ ነው። ለምሳሌ አንዱ ያነሳነው ትልቁ አበይት ርዕስ የነበረው የብሔር ብሔረሰቦች መብት አይነተኛ የሆነ የዲሞክራሲ ጥያቄ ነው ብለን አንስተን ነበር። ምናልባት አሁን ከሽግግር ጋር በተያያዘ ይህንን ጉዳይ ስንመለከተው አንድ ያንሰራራ እንደገና እየመጣ ያለ ክርክር ያለ ይመስለናል። ይሄም ክርክር ምንድነው? ለኢትዮጵያ የሚያስፈልጋት ስርዓተ መንግስት አሃዳዊ ነው ወይንስ ፌደራላዊ ነው የሚል ክርክር እየተነሳ ያለ ይመስለኛል። አንዱ ይሄ ነው። ሁለተኛው ደግሞ ምንድነው? ምን አይነት ፌደራሊዝም የሚልም ደግሞ ሌላ ከዚህ ጋር በተጓዳኝነት የሚነሳ ጉዳይ አለ ማለት ነው። እና የመጀመሪያው ግን ኢትዮጵያ ፌደራላዊ ነው ወይንስ አህዳዊ ስርዓተ መንግስት ነው የሚያስፈልጋት የሚለው ክርክርና ጥያቄ ነጥሮ እየወጣ ያለበት አንዱ ምክንያት የሚመስለኝ ምንድነው? ያለፉት 3 አስርት ዓመታት የፌደራሊዝም ኤክስፐሪመንታችን ከሽፏል ከሚል አስተሳሰብ የሚነሱ ወደ አሃዳዊ ስርዓተ መንግስት እንመለስ የሚሉ ሰዎች የሚያነሱት ጉዳይ ይመስለኛል። ይሄንን ምልበት አንዱ ትልቁ ምክንያት ምንድነው? ፌደራሊዝ በዚህ ፌደራል ስርዓት ውስጥ በዚህ ኤክስፐሪመንት የተነሳ በአንዳንድ ሰዎች እይታ እና አስተሳሰብ የተነሳ ብዙ ሰዎች ለእልቂት ተዳርገዋል። አገራችን ከፍተኛ ያለመረጋጋት ችግር ውስጥ የፖለቲካ ቀውስ ውስጥ ወድቃለች። ሁለተኛ ደግሞ ማህበራዊ ህብረታችን በከፍተኛ ደረጃ ተጎድቷል። ትስስራችንም ማህበራዊ ትስስራችንም አደጋ ላይ ወድቋል ከሚል አስተሳሰብ የሚነሱ ይመስለኛል ወደ አሃዳዊ የሆነ ስርዓት እንመለስ የሚሉት አንዳንድ ሰዎች ማለት ነው፣ አንዳንድ ክፍሎች። እና ስለዚህ የሚሰጡትም መፍትሄ ነው ብለው የሚያስቡት ነገር ምንድን ነው? እነዚህን አገራዊ ችግሮች፣ አለመረጋጋት፣ የፖለቲካ ቀውስ የመሳሰሉትን ችግሮች ለመፍታት ከፈለግን የፌደራል ስርዓቱን ማፍረስ ያስፈልጋል ብለው እስከ መከራከር የደረሱ ሰዎች አሉ። ከዚህም ጋር ህገ መንግስቱንም መሰረዝ አለብን የሚል አስተሳሰብ ያላቸው ሰዎች አሉ ማለት ነው። በአንጻሩ ግን ደግሞ ሌላውም ክፍል የሚለው ምንድነው? አንዱ ፌደራሊዝምን የሚደግፉ ሰዎች ደግሞ የሚያነሱት ምንድነው? ፌደራሊዝም ለአገር መረጋጋት አይነተኛ አስተዋጽኦ ያደርጋል ብለው ያስባሉ። ከፖለቲካ ቀውሳችን ለመውጣት እንደውም ፌደራሊዝም ተጠናክሮ ነው መምጣት። ስለዚህ ሞር ፌደራሊዝም ኢዝ ዘ ሶሉሽን የሚል አስተያየት ያላቸው ሰዎች አሉ ማለት ነው። እና አንዳንዶቹ ይሄንን የሚሉት ሰዎች የብሔር ብሔረሰቦችን መብት በመልአት የፌደራል ስርዓቱ ማጎናጸፍ የሚችል ከሆነ የሀገር መረጋጋት ሊመጣ ይችላል የሚል አስተሳሰብ ያነሳሉ ማለት ነው። ስለዚህ ህብረ ብሔራዊ የፌደራል ስርዓቱ መቀጠል አለበት የሚሉ ክፍሎች አሉ ማለት ነው። ከዚህ ሌላ ደግሞ እንደው ክርክሮቹን እንደው ደርድ ለማሳየት እየሞከርኩ ነው። ከዚህ ሌላ ደግሞ የፌደራል ስርዓቱ መቀጠል አለበት ግን የተወሰኑ ማስተካከያዎች፣ ህገ መንግስታዊ ማስተካከያዎች፣ እንደገና ደግሞ መዋቅራዊ ማስተካከያዎች መደረግ አለባቸው የሚሉም ክፍሎች አሉ። ቀድም ደግሞ እንዳልኩት
ፌደራሊዝም ያስፈልጋል ግን በብሔር ላይ የተመሰረተ ፌደራሊዝም ሳይሆን የሚያስፈልገው አንዳንድ ሰዎች እንደሚሉት ቴሪቶሪያል የሆነ ፌደራሊዝም ነው የሚያስፈልገው የሚሉም አሉ። ስለዚህ እነዚህ ሁሉ ክርክሮች በተለይ በዚህ በሽግግር ወቅት በጣም እየተነሱ በየጊዜው እየተዘዋወሩ እንመለከታቸዋለን ሰርኩሌት እያደረጉ እንመለከታቸዋለን ማለት ነው። የመጀመሪያ ወደ አህዳዊ ስርዓተ መንግስት እንመለስ የሚለው ክርክር እና ለምሳሌ አንዳንዶቹ እንደሚሉት ህገ መንግስቱ መሰረዝ አለበት ፌደራሊስት ስርዓቱ መፍረስ አለበት የሚሉት ከዜሮን ጀምር የሚሉ ሰዎች ይመስሉኛል በአብዛኛው። እንደሱ አይነት አካሄድ ብዙ አደጋ ያለው ይመስለኛል ምክንያቱም በነበረን ጥሩ ነገር ላይ የገነባን የተሻለ ስርዓትን የማቋቋም ልምምድ በዚህ ሀገር ውስጥ በከፍተኛ ደረጃ ያስፈልገናል። ይሄ ነገር በአብዛኛው ስናደርገው የማንታይ ነገር ነው። ስለዚህ ይሄንን እዚህ ላይ እኔ ትልቅ ሪዘርቬሽን አለኝ ማለት ነው። ከዚህ ባሻገር ደግሞ ወደ አህዳዊነት እንመለስ የሚለው አካል አንዱ ትልቅ ችግሩ የሚመስለኝ በኔ እይታ የብሔር ፌደራሊዝምን የሚደግፉ በአገሪቱ የሚገኙ በጣም ብዙ ክፍሎች እንዳሉ ካለማጤን የሚመነጭ አስተሳሰብም ሊሆን እንደሚችል እጠረጥራለሁ። ስለዚህ እነዚህን ነገሮች እንግዲህ መነጋገር ያለብን ይመስለኛል። ግን ቀደም እንዳልኩት ብሔራዊ ፌደራል ስርዓቱን ማጠናከር የኢትዮጵያን የፖለቲካ ቀውስ ይፈታል? የብሔር ብሔረሰቦችን መብታቸውን በመልአት ማጎናጸፍ የኢትዮጵያን መሰረታዊ ችግር ይቀርፍልናል የሚል አስተሳሰብ እንዳለ ቅድም ተናግሬያለሁ። በርግጥም የብሔር ብሔረሰቦች መብት ባለፈው እንዳነሳ ነው አይነተኛ የሆነ የዴሞክራሲ ጥያቄ ነው። ይሄ የዴሞክራሲ ጥያቄ መፈታቱ ለሀገራችን የፖለቲካ ሁኔታ ትልቅ አስተዋጽኦ አለው። ነገር ግን ባለፈውም እንዳነሳ ነው የብሔር ብሔረሰቦችን መብት አይነተኛ ብቻ ሳይሆን ዋነኛው መሰረታዊ የኢትዮጵያ ችግር ነው ብሎ ማለት እና የብሔር ብሔረሰቦች መብት አይነተኛ የዴሞክራሲ ጥያቄ ነው ብሎ ማለት ሁለት የተለያዩ ነገሮች ነው የሚመስሉኝ። እንደውም በኔ እይታ የብሔር ብሔረሰብ መብት ጥያቄ ከሌሎች የማንነት እና የማህበራዊ ፍትህ እንዲሁም የመደብና ሌሎች የማህበራዊ ጥያቄዎች ጋር በተጓዳኝ በተያያዥነት መፈታት ያለበት እንጂ ብቸኛው መሰረታዊ የሀገሪቱ ችግር ወይንም ከሁሉም የላቀ ቦታ ሊሰጥ የሚገባ የሀገሪቱ ችግር ነው ተብሎ መበየኑ ብዙ የሚጠቅም አይመስለኝም። ችግሮችን በተጓዳኝ መፍታትን እድል ሊያቀጭጭ ይችላል ብዬ አስባለሁ ማለት ነው። አይ ቲንክ ባለፈው በዚህ ጉዳይ ላይ አውርተናልና እኔም ኮሜንት ያደረኩበት ታሳቢ ሰጠውበት ጉዳይ ስለሆነ እሱን ነገር ልድገመው። እንግዲህ አሁን አንደኛ በሁለት አይ ቲንክ ሁለት ጥያቄዎች አሉ እዚህ ላይ። አንደኛ ፌደራሊዝም እና ዲሞክራሲ የሚለው ጥያቄ ነው እና በግንኙነቶቻቸውን ባለፈው ጊዜ ምን ይመስላል አለ ወይስ የለም የሚለው ላይ ተነጋግረናል። አይ ቲንክ ሁላችንም ያለው ነገር ምንድን ነው በሁለቱ መሀል በዲሞክራሲ እና በፌደራሊዝም መሀል ግልጽ የሆነ ግንኙነት እንዳለ የታወቀ ነው። ግን ያ ግንኙነት ሁልጊዜ ቀጥ ያለ ወይም ደግሞ ችግር የሌለበት አይደለም። ወሰብሰብ ያለ ግንኙነት ነው የምንመለከተው በፌደራሊዝም እና በዲሞክራሲ መሀል። አይ ቲንክ አስተያየት ላይ አንድ የሆነ ቦታ አስተያየት ላይ ምን አገናኛቸው የሚል ነገር ስላየው
ምናልባት ወደፊት በዚህ ጉዳይ ላይ የሚያጠኑ ሰዎችን ጋብዘን ልናወያይ እንችል ይሆናል። ዴሞክራሲ ፌዴራሊዝም፣ በተለይ በፌዴራሊዝም ጉዳይ ላይ ግን እዚህ ላይ ተናግሬ ማለት የምፈልገው ቅድም ያልኩት ግንኙነቶቹ እንዳሉ፣ ግን እነኚህ ግንኙነቶች ወሰብሰብ ያሉ እንደሆኑ፣ ቴንሽን ግጭት ያለባቸው ግንኙነቶች እንደሆኑ በዴሞክራሲ እና በፌዴራሊዝም መሀል እንደሆኑ እሱን መናገር ፈልጋለሁ ነው። ወደ ኢትዮጵያ ጉዳይ በተለይ ደግሞ አሁን ያለው የፌዴራል ኤክስፐሪመንት ጉዳይ በተመለከተ ያለው ጥያቄ እንድቀድም ስሜ እንዳልከው የአንድነት ኃይል ነኝ የሚለው ኃይል ኢትዮጵያ አንድነት እንደግፋለው የሚለው ኃይል አህዳዊ የሆነ ስርዓት የሚፈልግባቸው እንደሚፈልግ የሚያሳዩ ምልክቶችን አሳይቷል በተለያየ መንገድ ኦቨርስ ባለፉት ብዙ ዓመታት። የሚናፍቁ ሰዎች ይኖራሉ። ኢትዮጵያ ጠንካራ የሆነ አህዳዊ የሆነ መንግስት የተሻለ ነው፣ ያዋጣታል፣ ወደፊትም ያስኬዳል የሚለው ክርክር ወይም ሀሳብ በተለይ ደግሞ ከግጭቱ ከሰው እልቂቱ እየጨመረ መምጣት የሀገሪቷ የመፍረስ አደጋ እያየለ ነው የሚለው ግምት እየጨመረ ሲመጣ ሰዎች አህዳዊ መንግስት ያዋጣል ወደሚለው ሀሳብ ይገባሉ። እኔ ግን ኢትዮጵያ ውስጥ ያለው ፈንደመንታል ክርክር የሚመስለኝ በአህዳውያን እና በፌዴራላውያን አይደለም ብዬ ነው የማስበው። በእርግጥ የፖለቲከኞቹ በተለይ ደግሞ በዚህ ፌዴራላውያንን በሚለው አካባቢ ያሉ የፖለቲካል ወይ ኢንተሌክቹዋል ምሁራን እና ፖለቲከኞች የኢትዮጵያ ውስጥ ያለውን የፖለቲካ ቀውስ በሁለቱ መሀል እንደሆነ አድርገው ነው የሚስሉት፣ አህዳውያን እና ፌዴራላውያን። እና አህዳውያን ሊቀለብሱት ነው፣ ባለፈው 30 ዓመት የተገኘው እንዲሁ ሊቀለብሱት ነው። ጠቅላይ ሚኒስትሩም መንግስት በዚህ ነው የሚታማው፣ እየሸረሸረ ወደ ጥንቱ አህዳዊ ወደ ሆነ ስርዓት ኢትዮጵያን እየመለሰ ነው የሚል ክስ ነው የሚቀርብበት። ይሄ የፖለቲከኞች ብቻ ሳይሆን ይህንን ጉዳይ ያጠናሉ ይከታተላሉ የሚባሉ ኢንተሌክቹዋልስ ወይም ምሁራኖችም የሚሉት ነገር ነው። እኔ ግን እሱ አይመስለኝ። እሱ መሰረታዊ የሆነውን እንዳውም የኢትዮጵያ የፖለቲካል ጥያቄ ይሸፍነዋል። ትክክለኛው ጥያቄ ግጭቶቹንም ጨምሮ አሁን የምናየውን ግጭትን ጨምሮ ያለው በአህዳውያንና በፌዴራላውያን ሳይሆን በፌዴራላውያን መካከል ነው። ምን አይነት ፌዴራላዊ መንገድ በሚለው ላይ ይለያያል እንጂ ፌዴራል የሚለው በፌዴራል በሚለው ላይ አይ ቲንክ ፈንደመንታል የሆነ ልዩነት ያለ አይመስለኝም። በአንድ በኩል ለምሳሌ የትግራይ የኦሮሞ ኢንተሌክቹዋልስ፣ በሌላ በኩል ደግሞ ስልጣን ላይ ያለው መንግስት ሊሆን ይችላል። እነኝን አሁን ብንመለከት አሁን ያለው መንግስት አህዳዊ የሆነ ስርዓትን ይመልሳል ብዬ አላስብም። ኢቭን አህዳዊ ኃይሎችን ይደግፋል ወይም ጠንካራ የሆነ አህዳዊ የሆነ መንግስት ይደግፋል ብለን በምናስበው ክልል እንኳን ክልሎች አካባቢዎች እንኳን የፌዴራል ስርዓቱ እንዲቆይ ይፈልጋሉ። ለፌዴራል ስርዓቱ እንዳውም ጠበቃ ይሆናሉ። ይሄ በተለያየ መንገድ እየተገለጠ የሚታይ ነገር ነው። ስለዚህ ክርክሩ በሁለቱ እኔ የፌዴራል አህዳዊ የሚለው የሰፎልስ ቾይስ ለእኔ እንዳውም አሳሳቸው ነገር ይመስለኛል። ከዛ ይልቅ ፌዴራሊዝም ነው በፌደራል ኃይሎች መሀል የምደረግ ትግል አድርጌ ነው የምስለው። ያ ማለት አህዳዊ ኃይሎች የሉበትም፣ አህዳዊ ኃይሎች ጠንካራ አይደሉም፣ አህዳዊ የሆነ ስርዓት ይመለስ የሚል ፍላጎት የለም ማለት አይደለም። ክርክሩ ግን እንደዛ አይደለም ብዬ ነው የማስበው። እና አሁን ትልቁ ክርክር ምን አይነት ፌደራል ሲስተም ኢትዮጵያ ያስፈልጋታል፣ አንድ እሱ ነው። ሁለተኛው ጥያቄው አንጓ መሆን ያለበት ከፌደራል ሲስተም ውጭስ ሌሎች አይነት የፖለቲካ ስርዓቶች አይታስቡም ወይ? አህዳዊ የሚለው ወጥቶ ማለት ነው። ፌደራል ብቻ የሆነ የፖለቲካ ስርዓት እንደ አንድ ብቸኛ ጥያቄ አድርገንም አናየው። ከፌደራል ስርዓት ውጭ ያሉ ሌሎች አማራጭ ጥያቄዎችም እኮ አሉ፣ ኤክስፐሪመንትስ አሉ በተለያዩ ዓለም ክፍሎች። እነሱን ወደ ጥያቄዎቻችን ውስጥ ማምጣት አለብን። ስለዚህ አንድ ምን አይነት ፌደራሊዝም የሚለው ላይ፣
ሁለት ከፌደራል ስርዓት ውጪ ያሉ አህዳዊን ሳይጨምር ዩኒተሪ የሚባለውን መንግስት ሳይጨምር ከፌደራል ስርዓት ውጪ ያሉ ፖለቲካል ኤክስፐሪመንትስ አሉ፣ አስተዳደራዊ ስርዓቶች። በእነኛን ጥያቄዎች መጠየቅ እንችላለን። እኔ የፌደራል ኤክስፐሪመንቱ ኢትዮጵያ ውስጥ ያለው የፌደራል ኤክስፐሪመንት በህመም ላይ ነው ብዬ ነው የማስበው። ህመም ላይ ያለው በትግበራ ብቻ አይደለም። በትግበራ ስርዓቱ ትክክል ሆኖ ትግበራው ብቻ ነው የተሳሳተው በሚለው ሳይሆን ራሱ ትወራው የታሰበበት የተዋቀረበት መንገድ ራሱ ፕሮብለም እሱ ነው። እንደውም አንደኛ የችግሩ ምንጭም እሱ ነው። ባለፈው ጊዜ ስናገር የነበረው ምንድን ነው? አንድ ይሄ የብሔር ብሔረሰብን መሰረት ያደረገ ፌዴራሊዝም አንድ ብሔርን የሚባለውን ሀሳብ ብሔር ብሔረሰብን የሚባለውን ሀሳብ ያየበት መንገድ ችግር አለው። ሁለተኛ ደግሞ ይሄ የብሔር ብሔረሰብን መሰረት ያደረገው ፌዴራሊዝም ማጆሪቴሪያኒዝም የሚባለውን ስርዓት ስለሚያመጣ ማጆሪቴሪያኒዝም የሚባለው ስርዓት የበላይነት ያለው ማለት በዛ አካባቢ ያለው የብሔር ብሔረሰብ የበላይነትን የሚይዝበት ስርዓት ነው። ያ ማለት ምንድን ነው? ማይኖሪቲዝ ድምፅን የሚያሳጣን አንዳንድ ጊዜ ማይኖሪቲ ማጆሪቲ የሚለው ቋንቋ ዘ ፖለቲካል ካልኩለስ ለኔ የምን ካልኩለስ ነው? የማግለል የማስወገድ ኤክስትሪም በሆነ መንገድ ደግሞ የማስወገድ ካልኩለስ ፖለቲካል ካልኩለስ ሆኖ ሊመጣ ይችላል። የመጣባቸው አካባቢዎች ስላሉ ፕሮብለም አለው። ስለዚህ ትወራው ላይ የተሰራበት የተቀነቀነበት የተዋቀረበት መንገድ ችግር አለው። የተተገበረበት መንገድም ችግር አለው እና አይ ቲንክ እዛ ላይ የሰላሳ ዓመት ኤክስፐሪመንት አለን። ቁጭ ብለን መነጋገር ይኖርብናል። አይ ቲንክ አሁን ፖዝ ማድረግ አለብን። ፖዝ አድርገን ገታ ብለን ምንድን ነው የተሻለው የሚያዋጣው መንገድ የሚለውን ነገር መታሰብ አለበት። ይህ ሶሻል ኮንትራክት የሚባለው ነገር እንደገና በአዲስ መንገድ ማደስ ማስተካከል አለብን። የአሜሪካው አዲስ ተመራጭ በዓለ ሲመቱ ሲከበር የተሾመበት ሲሾም ስልጣኑን ሲይዝ አንዲት ጥቁር አሜሪካ የ22 ዓመት የተናገር ልጅ በግጥም አቅርባ ነበር እና ግጥሟ ላይ በጣም ኢንትረስቲንግ የነበረው ምንድነው? ከኛ ጋር በተወሰነ መንገድ ይገናኛል። ምን አለች? አሁን አሜሪካ ማድረግ ያለባት አንድ ዲሞክራሲ አስፒሬሽን ነው አቺቭ የተደረገ የተያዘ በእጃችን ነገር ያለ ሳይሆን አስፓየር የምናደርገው የምንመኘው ወደዛ የምንሄደው ነገር ነው። እኛም ሀገር እንደዛ ነው። ሁለተኛ አሜሪካ የሚያስፈልጋት አለች ኢትዮጵያ ውስጥ የሚሰራው ሪካቨር ሪኮንሳይል አንድ ሪቢውልድ አለች። አይ ቲንክ ኢትዮጵያ አሁን ምናልባት የሚቀጥሉ ዓመታት የሪኮንስትራክሽን ጊዜ መሆን አለበት ብዬ ነው የማስበው። የሪኮንስትራክሽን ያ ሪኮንስትራክሽን የመሰረተ ልማት ግንባታ ብቻ ሳይሆን የፖለቲካል ሪኮንስትራክሽን ሁሉ ያስፈልገናል። የፖለቲካል ሪኮንስትራክሽን ግንባታ፣ የኢኮኖሚ የካልቸራል ሪኮንስትራክሽን ግንባታ የሚያስፈልገን ጊዜ ይመስለኛል። በዛውም መሰረት የእውቀትን ሪኮንስትራክሽን የሚያስፈልገን ጊዜ ይመስለኛል። ምክንያቱም ብዙ ጊዜ የፖለቲካል ክራይሲሶቻችን ከኢንተሌክቹዋል ክራይሲስ ከሞራዊ ችግሮችም የሚመነጩ ናቸው። አይ ቲንክ በዛ መንገድ የፌዴራል ኤክስፐሪመንቱን ማየት የሚስተካከለውን ማስተካከል የተሻለ ቅድም እንዳልኩት ከራሷ ጋር የታረቀች ለሁሉም እኩል የሆነች ኢትዮጵያን መፍጠር የምንችልበትን እድል መተለም ይኖርብናል። ሽመልስ፣ ጥሩ አድርጌ ያስቀመጥከው አንድ ነገር ምንድን ነው? አንድ አይነት የስርዓተ መንግስት አህዳዊ ቢሆን ፌዴራላዊ በራሱ ሰብስታንቲቭ ላይሆን ይችላል። አይደለም እንደዚ አይነት መረዳት አንዳንድ ጊዜ ያለ ይመስለናል። ለምሳሌ አንዳንድ ሰዎች ምን ይላሉ? የፌዴራል ስርዓት መፍትሄ ነው። በራሱ ኢንትሪንሲካሊ የፌዴራል ስርዓት መፍትሄ ሊሆን አይችልም። ምን አብረውት መምጣት ያለባቸው የተለያዩ ነገሮች አሉ የሚለው ነገር ነው። አንዱ ለምሳሌ ምንድን ነው? ሁሉን አቀፍ ህዝባዊ ዴሞክራሲያዊ መብትን ሊያረጋግጥ የሚችለው ለምሳሌ የፌዴራል ስርዓት የመደብን በተደጋጋሚ ጊዜ እንዳነሳ ነው የመደብን የጾታን የሃይማኖትንና ሌሎች ማህበራዊ ጥያቄዎችን ለመፍታት የሚያስችል መዋቅር አንደኛ በጣም አስፈላጊ ነው። ከዛ ሌላ ደግሞ መርህና የፖለቲካ እሴትን
መገንባት ሲችል። ስለዚህ ፌደራላዊ መሆኑ ብቻ አንድ አገር ውስጥ ያለ የመንግስት ስርዓት የብሔር ብሔረሰቦችን መብት አያጎናጽፍም፣ በራሱ ማለት ነው፣ ኢንትሪንሲካሊ አያጎናጽፍም። አሃዳዊ መሆኑም አንድ መንግስት ጠንካራና ምንድን ነው የሚባለው የተረጋጋ መንግስትን ለመመስረት አያስችልም። ለምሳሌ የደርግ ኃይለ ሥላሴን ዘመን ማስታወስ እንችላለን። አህዳውያን ነበሩ፣ ግን የተረጋጉ መንግስታት አልነበሩ። በተለይ የደርግ በጣም አይነተኛ የሆኑ የፖለቲካ፣ የዴሞክራሲ፣ የማህበራዊ ፍትህ፣ የጾታ እኩልነት፣ የሃይማኖት እኩልነት ጉዳዮች እንዴት ነው በመንግስት መዋቅር ውስጥ ማካተትና እነሱ ላይ የተመሰረተ መዋቅራዊ የሆነ መፍትሄ መስጠት እንችላለን ብለን ነው ማሰብ ያለብን እንጂ ፌዴራላዊ የሆነ ስርዓት በራሱ ችግርን ይፈታል ብሎ መመልከት ትክክል አይሆንም ማለት ነው። ሌሎች የፖለቲካ ጉዳዮችን ማካተት በውስጡ መያዝ ይችልና በፖለቲካ እሴት በጣም ገንቢ በሆኑ አጋርነት ላይ የተመሰረቱ የፖለቲካ እሴቶች ላይ የተመሰረተ እና በእነሱ ዙሪያ በመርህ ዙሪያ የሚንቀሳቀስ ከሆነ የፌዴራል ስርዓቱ የተሻለ ሊሆን ይችላል ከዚህ በኋላ ብለን ማሰብ ምንችል ይመስለኛል። ይህንን ካለም በኋላ ወደ ሶስተኛው ነጥባችን እንሄዳለን። እሱም ጉዳዩ ምንድን ነው? ማህበራዊ ፍትህና ዴሞክራሲ ያላቸው ግንኙነት ምንድን ነው የሚለው ነው። እሺ ስሜ፣ ያው እንግዲህ የዛሬው የመጨረሻ ርዕሳችን ነው ማህበራዊ ፍትህና ዲሞክራሲ የሚለው። ቀደም ሲል መጨረሻ ላይ ያነሳሁም ጋር የሚገናኝ ነው። ፌዴራሊዝም ስንል ፌዴራሊዝም ከውስጡ አዳይ ሊሆን አይችልም፣ በሌሎች የማህበራዊ ፍትህ ሀሳቦች ካልተቀነበበ ካልታገዘ ያልከው ነገር ነው ሲመስለኝ ወደዚህ የሚያንደረድረን። ስለዚህ ዲሞክራሲን በተለይ በምዕራቡ ዓለም የዲሞክራሲ ሀሳብ ብቻ እየተመራን መሄድ የለብንም። እንደውም ሰሞኑን ብዙም ጊዜ እንደሚባለው የአፍሪካ ሀገራት ለምሳሌ ወደኋላ የቀሩት በዲሞክራሲ አግባብ አንደኛ በጽንሰ ሀሳብ ድህነት ስላለባቸው ነው። ሁለተኛ በጣም ጨካኞች ናቸው፣ ስግብግቦች ናቸው፣ አፋኞች ናቸው፣ በቃ እዛ ተፈጥሯቸውም ውስጥ የለም የሚል ነው ትንታኔ። ግን የምዕራቡ ዓለም ዲሞክራሲ እስከ ዛሬ በሚያውቀው ሁኔታ ተረጋግቶ የኖረው ቀሪውን ዓለም በመጨቆን ሂደት ውስጥ ነው። ስለዚህ ገበያውን እየሰበሰበ ኢምፓየር እየመሰረተ ነው። ለምሳሌ አሜሪካ ነጭ መሪ ከነጭ መሪ ጋር እየተቀባበለ የነጮች የበላይነት አሁን እነ ባይደን በአደባባይ ዋይት ሱፕሪማሲ እያሉ የሚገልጹት ነገር የተደረሰበት በዛ ውስጥ ነው። እንግዲህ ዲሞክራሲው ከጊዜ ጊዜ ምርጫው ምንም ሳይደናቀፍባቸው ሲቀጣጠሉ የኖሩት የተወሰነ የህብረተሰብ ክፍልን ጥቅም ስለሚያስከብሩ ነው። አሁን አሜሪካ ፈተና ውስጥ የገባችው እና አሃ ዲሞክራሲ ፍራጃይል ነው፣ ተሰባሪ ነው እያለች ያለችው በምንድን ነው? አፍጥጦ ስለመጣ በቀሪውም ዓለም ውስጥ የበዛው ድህነት አለመረጋጋት እየፈጠረ በአሜሪካም ውስጥ ያሉት ተገፊ ወገኖች እየበዙ ስለሄዱ ነው ዲሞክራሲው መታመም የጀመረው ማለት ነው፣ ወይም ደግሞ ገፍቶ ሲመጣበት ጥያቄው። ስለዚህ በዓለም አቀፍ ደረጃ የኢኮኖሚ ሁኔታ ምን ያክል ዲሞክራሲያዊ ሽግግርን ራሱ እንደሚተልም በዚህ ደረጃ የምናይ ከሆነ በሀገራችንም ዲሞክራሲ የተረጋጋ ሁኔታ ይዞ እንዲቀጥል ራሱ ጽንሰ ሀሳቡ ማህበራዊ ፍትህን ማዕከል ላይ ማስቀመጥ አለበት ብለን ደጋግመን ስናወራ ነበር። ከዚህ አንጻር እንግዲህ ይህንን ጉዳይ በደንብ ልቦናችን ውስጥ ማድረግ አለብን። ማህበራዊ ፍትህ ስንል ደግሞ ማህበራዊ ፍትህ የሚሉ ማአት ወገኖች አሉ። ምን ማለትህ ነው ተብሎ ወይም ደግሞ ምን ማለትሽ ነው ተብላ መጠየቅ አለባቸው ማህበራዊ ፍትህ የምንል ሰዎች ማለት ነው። እኔ እስከሚገባኝ ድረስ ወይም ደግሞ የምመጣበት ሀሳብ ምንድን ነው? ማህበራዊ ፍትህ ግፉአንን በሚንጠባጠብ ከላይ ከቡርዣ በሚንጠባጠብ ፍራንክ ጉሮሯቸው ማራስ ሳይሆን እነሱም በሀብት ፈጠራ ውስጥ እንዲሳተፉና ያ የፍትሃዊ አካላቸው የሰውነታቸው ጥያቄ መሆኑን መረዳት መቻል ነው ብዬ የማያስበው። ያ ደግሞ ምንድን ነው የሚሆነው? በታሪክ አግባብ የተፈጠሩ ተዛነፎች አሉ፣ መዛነፎች አሉ። ሴቶች ከሆኑ ለምንድን ነው ታች ይሆኑ?
ስለዚህ የሴቶችን ጥያቄ በስርዓቱ መውሰድ ያለብን ሰብአዊ ክብራቸውን ለመመለስ የኢኮኖሚ ጥቅም እንዲኖራቸው ለማድረግ እነሱም የሀብት አካል እንዲሆኑ ለማስቻልም ጭምር መሆኑን ልብ ማለት ያስፈልጋል። የኢኮኖሚ ጥያቄን መሀል ላይ ስናስቀምጥ ግን በኢኮኖሚ ሁሉም ነገር ይፈታል ማለት ደግሞ አይደለም። ፖለቲካዊ አስተሳሰብ ያስፈልገዋል። ስለዚህ ያንን የፖለቲካ አቅጣጫ መተለም መቻል አለብን። ዲሞክራሲን በዚህ ልክ ስናስብ ነው ፖለቲካው ትክክለኛ መስመር ላይ የሚቆየው ማለት ነው። ይሄን ካልኩ በኋላ ለምሳሌ ሲቪል ሶሳይቲዝ የሚባለው አሁን ህግም ወጥቷል። የሲቪል ሶሳይቲ ድርጅቶች የሚባሉት ህግም ወጥቷላቸዋል። ከዛ በፊት ብዙ መቀጮ ሲደርስባቸው ስለነበር ማለት ነው። ግን ሲቪል ሶሳይቲን እንዴት ነው የምናስበው? የሲቪል ሶሳይቲ እንቅስቃሴ ኢትዮጵያ ውስጥ ምንድን ነው? ምንድን ነው ሲቪል የሚለው አስተሳሰብ የሚወክለው ብለን መጠየቅ አለብን። ምንም እንኳን ለምሳሌ በዚህ አዲስ በወጣው ህግ ውስጥ ሲቪል ሶሳይቲ መብትና ጥቅምን እናስከብራለን፣ ማህበራትም ቢሆን መደራጀት ይችላሉ የሚል አስተሳሰብ ቢኖረው ደጋግሞ በህግ ውስጥ ያለውን ሀሳብ ስናየው የበጎ አድራጎትና የበጎ ፈቃደኝነት አስተሳሰብን ነው አግንኖ ለማሳየት የሚሞክረው። በጎ ማድረግ ጥሩ ነው። የበጎ ፈቃደኝነትም ዙሪያ ሄዶ አረጋውያንን ማገዝ፣ ህሙማንን መርዳት በጣም ጥሩ ነገር። ግን የፖለቲካ ሶሳይቲ የሚባሉት ደግሞ መፈጠር መቻል አለባቸው። እንዴት ነው የሰራተኞች የሚደራጁት? ለምሳሌ ብዙ የኢንዱስትሪያል ፓርኮች ተገንብተዋል። በዛ ውስጥ ሰራተኞች በጥንካሬ መብታቸውን ለማስከበር በምን ያክል ደረጃ እየተደራጁ ነው ብለን መጠየቅ መቻላል። የተደራጁትን ማህበራት በዱላ ጸጥ እንዲሉ እየተደረጉ ነው ያሉት? በአንድ ሲኢኦ ለምሳሌ በአንድ ስራ አስኪያጅ ስራ አስፈጻሚ ጸጥ እንዲሉ ነው እየተደረጉ ያሉት ወይስ ድምጻቸው እየተሰማ ነው ብለን መጠየቅ አለብን። እንዲህ ካላደረግን ዲሞክራሲን በጠባቡ እየለካን መሄድ ብቻ አንችልም። እና እንደሱ የምናደርግ ከሆነ ነው ዲሞክራሲ የምታብበው፣ ህይወታችንም ሰብአዊ ክብራችንም ከፍ የሚለው ነው መናገር የፈለጉት። ዲሞክራሲ የሚባለው ሀሳብ እንግዲህ እንደተባለው ነው ወደ ታች መውረድ አለበት አይደለም? ወደ ታች ማለት ምንድን ነው? በላይ በመንግስት ብቻ የሚጠነጠን ነገር አይደለም። በዚህ ከላይ የሚወርድ ሀሳብ አይደለም። እና እያንዳንዱ ሰው ኤክሰርሳይዝ የሚያደርጉ ስራ ላይ የሚያውለው ሀሳብ መሆን አለበት እና ወደ ታች ሎካላይዝ መሆን አለበት፣ ታች ድረስ መውረድ አለበት ሲባል ያው ቅድም ሱሬ ያልከው በተለያየ መንገድ የሚደራጁ ማህበረሰቦች አሉ። በተለይ ደግሞ ድምፅ ያልነበራቸው ድምፅ ኖሯቸው ድምፅ ያልነበረው ሰው የለም። ቮይስለስ የሚባል ነገር እኔ ብዙ ጊዜ የማይመቸኝ ቮይስለስ የሆነ ህዝብ የለም። ቮይስ አለው መጣለ መቻላችን ነው እንጂ እና ግን ማህበረሰቦች በተለያየ መንገድ ከብዙ ነገር ይገለላል ይገፋል። እነኛ ማህበረሰቦች ወደ ማዕከል መምጣት፣ መደራጀት፣ ድምፃቸው ማሰማት የሚችሉበት መድረክን መፍጠር ነው እና በሴቶች ሊሆን ይችላል፣ በሸማቾች ሊሆን ይችላል፣ በተለያየ መንገድ ሊደራጅ ይችላል እና ይሄ ሲቪክ ኢንጌጅመንት አይ ቲንክ ትልቁ የፖለቲካል ኤክሰርሳይዝ የሲቪክ ኢንጌጅመንት ላይ ነው። ምን ያህል ነው ሲቪክ በሆነ መንገድ ኢንጌጅ የምናደርገው? ሲቪክ ኢንጌጅመንት ፖለቲካል ኢንፎርት አለው፣ ፖለቲካል ትርጉምም አለው። ለምሳሌ በአካባቢያችን ተደራጅተን ስለ ሰፈራችን ህይወት መወሰን የምንችልበት መንገዶች አሉ። ሰዎች ሲፈናቀሉ ለምሳሌ ከሰፈሮቻችን አዲስ አበባ ለምሳሌ ወይ በአዲስ አበባ ዙሪያ ልናይ እንችላለን። ብዙ ሰዎች ሲነሱ ለልማት ለምን ተብሎ በሚነሱ ጊዜ በከተማ ውስጥ ከከተማ ውጭ ሲነሱ ልንጠይቅባቸው የምንችላቸው መንግስታዊ ያልሆኑ የራሳችን ተቋማቶች አሉ፣ አደረጃጀቶች አሉ። ሌላው የሸማቾች ለምሳሌ በከስተመር ወይም የሸማችን መብት ማስከበር የሚችሉ አደረጃጀቶች፣ ተቋማቶች እንዳሉን አላውቅም። ምናልባት የተደራጁ ግን ስራ ላይ ውጤታማ ያልሆኑ ወይም የማይሰሩ ሊሆኑ ይችላሉ። ግን እነኚህ በጣም መሰረታዊ የሆኑ ጥያቄዎች ይመስሉኛል። እቃዎች ሲወደዱ ግን መጠየቅ የምንችልባቸው መንገዶች መኖር አለ።
አገልግሎት ስናጣ ስንከለከል እኛ ደግሞ ታክስ ከፋይ እስከሆንን ድረስ ማለት ነው። ለዛ ነው ኖ ታክሴሽን ኢዝ አ ሬፕሬዘንቴሽን አይደለ? ሬፕሬዘንቴሽን ከሌለ ታክስ የምትከፍለው እኮ ሬፕሬዘንትድ ድምፅ የምንድትወከልም ድምፅ የምንዲሰማ ነው። እና ታክስ ከፋይ ሆነ ምንም ድምፅ የማይሰማ ካለው ዴሞክራሲ የሚባለው ሀሳብ እየተገበርክም አይደለም፣ እየተገበረም አለ እየተተገበረም አይደለም። እና እነኛ አይነት ኢንጌጅመንት በማህበረሰቡ የሚኖሩ ተሳትፎዎች፣ አደረጃጀቶች ዲሞክራሲ የሚባለውን ጽንሰ ሀሳብ ለመገንባት መሬት ላይ ለማውረድ ይረዱናል። እና ይሄ የማህበራዊ ፍትህ የሚለው ጥያቄ በጣም ቁልፍ የሚያደርገው ወደ ተግባርም የሚለወጡ ስራ ላይ ሊሆን የሚችለው እንደዚህ አይነት አደረጃጀቶች ሲኖሩ ነው። ይሄ የኢትዮጵያ ውስጥ ያለው የምንድን ነው የሲቪክ ሶሳይቲ ህግ አለ አይደለም የወጣው የሲቪክ ሶሳይቲ ህግ ቅድም እንዳልከው ሱሬ እና ሁሌ ይገርመኛል አፖለቲካል ያደረጋቸው ከፖለቲካ መድረክ ሊያስወጣቸው ነው የሚፈልገው። ምንም የፖለቲካ ስራ እንዳይኖራቸው ተደርጎ ነው የሚታሰበው። ፖለቲካ ውስጥ መግባት ከፈለጉ ለምሳሌ መሰረታዊ የሆነ ጥያቄዎችን ማንሳት፣ ሰዎችን ስለ ዲሞክራሲ ማስተማር የሚፈልጉ ድርጅቶች ካሉ መዋጫቸው ምንድን ነበር? በፊት የነበሩ 90% የሚሆነውን ኢንካማቸው ከሀገር ቤት ነበር ስለዚህ ማምጣት ያለባቸው እና ኮምፕሊትሊ ሙሉ በሙሉ በቃ ከፖለቲካው መድረክ እንዲወጡ አድርጎ የተዋቀረ ህግ ነበር። እና ሲቪክ ሶሳይቲ ሲባል ፖለቲካል አይደለም ማለት ነው። እያንዳንዱ ጥያቄዎቻችን ፖለቲካል ናቸው። እንዳውም ያልሆኑ ጥያቄዎች ካለም ፖለቲካል ማድረግ ማለት ነው። አሁን ብዙ ጊዜ እኮ ጥያቄው ፖለቲካል መሆናቸው ሳይሆን ቱ ፖለቲካል አለመሆናቸው፣ በደንብ ፖለቲካል አለመሆናቸው ጥያቄዎቻችን ችግር የሆነው እና ስለዚህ የሲቪክ የሚለው ነገር ሀሳብ ቁልፍ ሀሳብ ነው እና በዛ ላይ ብዙ መስራት ይኖርብናል። ሱሬም ሽም የሚያነሳችሁት አንዱ መሰረታዊ ነጥብ የሚመስለኝ እና ምናልባት መሰመር ያለበት ነገር ምንድን ነው? ሰፊ ማህበራዊ መሰረት ያላቸውን ህዝባዊ ድርጅቶችን ያማከለ እነሱን አይነተኛ ቦታ የሚሰጥ የዴሞክራሲ ስርዓት ማቋቋም እዚህ ሀገር እጅግ አስፈላጊ ነው። ለምሳሌ ሲቪል ሶሳይቲ ከሚባሉት ውስጥ እንዳልከው ለምሳሌ መያዶች መንግስታዊ ያልሆኑ ድርጅቶችን ነው በአብዛኛው እንደ ሲቪል ሶሳይቲ አድርጎ የሚያያቸው አዲሱን ህግ ለምሳሌ ብትመለከቱት። ግን ለምሳሌ እድሮች ሊኖራቸው የሚችለው ከፍተኛ አስተዋጽኦ ምን አይነት ሰዎችን ሊያሳትፉ እንደሚችሉ ማሰብ ትችላላችሁ። ድሮች ለምሳሌ አይነተኛ የሆነ መሰረተ ልማት ላይ፣ ክሬዲት ላይ፣ ፖለቲካ ውሳኔ ላይ የሚሳተፉበት መዋቅር ቢፈጠር እዚህ ሀገር ትልቅ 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 አስተዋጽኦ ሊያደርጉ ይችላሉ። እነዚህን ነው አክቹዋሊ እንደውም ሰፊ የሆነ ማህበራዊ መሰረት ያላቸው ህዝባዊ ድርጅቶች አድርጎ እነዚህን ማጠናከር፣ እነዚህ ደግሞ አይነተኛ የሆነ የፖለቲካ ተሳትፎና ውሳኔ ላይ አስተዋጽኦ እንዲያደርጉ የሚያስችል መዋቅር ዴሞክራሲያዊ ስርዓት መቋቋም መቻል ያለበት። ይሄንን በተደጋጋሚ ጊዜ እንዳልነው የሴቶች ማህበሮችን በማቋቋም የአርብቶ አደር የገበሬዎች ማህበሮችን አገር አቀፍ በሆነ ደረጃ የሚሳተፉ እና አስተያየታቸውን የሚሰጡ ውሳኔ የሚሰጡ ከዛም ባሻገር ደግሞ በየቀበሌዎቻቸው፣ በየዞናቸው፣ በየወረዳዎቻቸው ላይ ንቁ የሆነ የዕለት ተዕለት ፖለቲካዊ ዴሞክራሲያዊ ተሳትፎ የሚያደርጉ ማህበራትን ማቋቋም እጅግ በጣም አስፈላጊ ነው። ይህንን ማድረግ ካልቻልን ከተማ ተኮርና መያድ ላይ የሚያተኩር የሲቪል ሶሳይቲ አመለካከትን ይዘን ብቻ ህዝባዊ የሆነ ዴሞክራሲያዊ ተሳትፎን ልናረጋግጥ በዚህ ሀገር አንችልም። ይሄ እጅግ በጣም ወሳኝ ነጥብ ይመስለኛል። አንዱ ለማለት የፈለግኩት ይሄ ነው። ሌላው ግን በዚህ በሽግግር ጊዜ እንዳልኩት ከዚህ ጋር ተያይዞ በዚህ በሽግግር ጊዜ አብዛኛው ትኩረት የምትመለከቱት ምን ላይ ነው? ከተማ ላይ ከተማ ላይ ነው አብዛኛው ትኩረት። ስለ ገበሬ ማህበር ሲወራ እኔ በፖለቲካ በዚህ የሽግግር ዘመን ብዙ አልሰማሁኝም እውነቱን ለመናገር።
ስለ አርብቶ አደሮች ማህበር ሲወራ ስለ ሰራተኞች መብትና አገር አቀፋዊ የሆነ የውሳኔ የመስጠት ችሎታ ሲነሳ ትልቅ የፖለቲካ ጉዳይ ሆኖ በሚዲያውም በአጠቃላይም በአካባቢያችን ሲዘዋወር ያየው ጉዳይ አይደለም። እኔ ብዙ ከተማ ተኮር የሆነ ዝንባሌ ያለው የዴሞክራሲ አስተሳሰብ ዝንባሌ ያለው ይመስለኛል የሽግግሩ ዘመን። እና ይሄ ለኔ አሳሳቢ ነገር። ከዚህ ሌላ ደግሞ በዚህ የሽግግር ዘመን ያየሁት የተመለከተ ነው ያጤነው አንድ ዝንባሌ አለ። ይሄ እንግዲህ ከበፊትም ጀምሮ የመጣ አሁን የሚያቃጠለ ነገር ማለት ነው። ባለፈው ለምሳሌ በልውጥ ሕያዋን ፖሊሲ ለውጥን በተመለከተ ስንነጋገር የተነጋገር ነው አንድ አይነተኛ ጉዳይ ትዝ ይላችሁ እንደሆነ እንደምታስታውሱት አይ አም ሹር ፖሊሲ የሚወጣበት ሂደት በዚህ ሀገር እጅግ በጣም ጨቋኝና ኢዴሞክራሲያዊ ነው። ማህበረሰብ አይነተኛ የሆነ ንቁ የሆነ ተሳትፎ ከይስሙላ ያለፈ ማለት ነው በፖሊሲ ሜኪንግ ፕሮሰስ ውስጥ ሲያደርግ እዚህ ሀገር ላይ አይተናናቅም። አሁንም ያ ነገር ነው የቀጠለው። እነቱን ለመናገር ይሄንን በፕራይቬታይዜሽኑ እንመለከተዋለን። የልውጥ ሕያዋን ፖሊሲን ከህዝብ ጆሮና አይነ ተደብቆ በመቀየሩ ሂደት ውስጥ እንመለከተዋለን። በተለያዩ የፖሊሲ ሜኪንግ ፕሮሰሶች ውስጥ እንመለከተው ይመስለኛል። ይሄ እጅግ በጣም አይነተኛ የሆነ የዴሞክራሲያዊ መብት ነው። ህዝብ መንግስትን ተጠያቂን የሚያደርግበት ፖሊሲው ደግሞ የህዝብን ፍላጎት የሚያንጸባርቅበት ሁኔታ ሊፈጠር የሚችለው በዚህ አኳያ ነው። እና ይሄንንም ትልቅ አጽንኦት ሰጥተን ማሰብ መነጋገር ያለብን ጉዳይ ይመስለኛል። ይሄንን ለመጨመር ያህል ነው። ለምሳሌ ይሄ ለውጥ የመጣውና ወደ ሽግግር ውስጥ የገባ ነው በህዝብ ተሳትፎና በህዝብ ንቅናቄ ነው። በተለይ ወጣቶች እነዚህ ወጣቶች አዳኝነትን ሳይጠብቁ ነው የተንቀሳቀሱ። አሁን ደግሞ ከስዕሉ የተገለሉት እነዚህ ወደ ስልጣን ያመጡ ኃይሎች ድምጻቸውን አንሰማም። እነማን እንደሆኑ ራሱ አናውቅም። የሆነ ጎስት መንፈስ እኮ ነው የሚመስሉት አይደለ? እንዲመጡ ወደ ማዕከላዊ ቦታ ስላልተደረጉ ማለት ነው። ስምና ፊት የሌላቸው ስምና መልክ የሌላቸው የሚመስሉ ናቸው አይደለም? ከዛ በኋላ ምንድን ነው ሌላ ስም ትለጥፍባቸውና ወገኖቻችን እንዳልሆኑ ደግሞ ዴሞናይዝ እናደርጋቸዋለን እናሰይጠናቸዋለን። እና እነሱ የጀመሩትን እንቅስቃሴ በየአካባቢያቸው ደርሶ በስሜት ብቻ ሳይሆን ስሜትም ያስፈልጋል ደርሶ በስሜት ብቻ ሳይሆን በሰከነ መንፈስ ውይይታቸውንና የአካባቢ ጥያቄያቸውን ማዳበር ራሳቸውን ማደራጀት ላይ መስራት መቻል አለባቸው። አዳኝነት ከማንም አይመጣም። ስለዚህ ይሄንን ስንል ህብረተሰቡ በየአቅጣጫው ራሱን ወደ ማደራጀት ቁጭ ብሎ ወደ መነጋገርና ምን መፍትሄ ያስፈልጋናል የሚለውን እየተነጋገረ ከዛ የፖለቲካ ኃይሎችን ከውስጡ መፍጠር ራሱ የፖለቲካ ኃይል መሆን እንደገና ደግሞ በሌላ ቦታ እንወክላቸዋለን የሚሉትንም አካውንተብል ማድረግ ተጠያቂ ማድረግ ላይ መስራት የህዝቡ ፈንታ ነው። ይሄ ለህዝብ አይነገረውም፣ ግን እንደው ደግሜ ጥሪው ላይ ለማስመር ሽምዬ ሀሳብ ካለህ የመጨረሻ አጠር ያለ ሀሳብ እንድትሰጥና ከዛ እንድንዘጋው። የመከረ የሚባለው ብሎታል መማር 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 የሚባል ነገር ነበር አይደለም? አሁንም መማር የሚባል ነገር ነበር እና ወሳኝ ነው። ምክንያቱም ጥያቄዎችን ለመጠየቅ መጀመሪያ ማወቅ አዌርነስ በጣም ወሳኝ ነው። ማወቅ ምንድን ነው ጥያቄዎችን ጥያቄዎችን የሚመነጩት እንግዲህ ከህይወት ነው ከምዝኖረው ህይወት ነው እና ያንን ጥያቄዎችን አውቀ አርቲክሌት አድርገ ማቅረብ መቻል ቁልፍ ነው። ስለዚህ መማር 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 የሚለውን በዛ በወስዶ ቁልፍ ነገር ግን ተደራጅ የሚለው ነው። ተደራጅ ኦርጋናይዝ መሆን አለባቸው። ኦርጋናይዝ መደራጀት ካልቻሉ ምንም ጥቅም የለም እና ብዙ ጊዜ የዲሞክራሲ ሙቭመንቶች እንቅስቃሴዎች ሲከሽፉ ለምሳሌ የአረብ ስፕሪንግ የሚባለው አይደለም ግብፅ ውስጥ ወይ ሌሎችም ነገሮች የተካሄዱ በወጣቶች የተጀመሩ የዲሞክራሲ ጥያቄዎች ሲከሽፉ አንደኛው የከሸፉበት ምክንያት
ከላይ ያለው ጭነት ብቻ አይደለም፣ ከመንግስት ብቻ ያለው ፕሬዠር ግፊት ብቻ ሳይሆን ዋናው የሚመስለው እንደውም ድርጅት አለመደራጀታቸው ነው። አለመደራጀታቸው ብዙዎቹ ከመድረኩ ነው ያስወጣቸው። የግብፅን አብዮት ታሪክ ስንተርክ፣ የመነሳቱና የመክሸፉን ታሪክ ስንተርክ አንደኛው ቁልፍ ነገር የሚሆነው ወጣቶቹ አለመደራጀታቸው መጨረሻ ላይ አስበልቷቸዋል በመንግስት። እና መደራጀት ወሳኝ ነው ፍትሐዊ ለሆነ ጥያቄ። ለመጨቆን አይደለም የምትደራጀው፣ ሌላውን ለመጨቆን አይነት አደረጃጀት ሳይሆን አንተንም ሌላውንም ነፃ ሊያወጣ በሚችል መንገድ በሚያስችሉ ጥያቄዎች ላይ የተነሳ መደራጀት ከሆነ ምንጊዜም ይደገፋል። ለሁላችን ነው የሚጠቅመው እሱ ነውና፣ ይህን ለማለት ነው። እንግዲህ የፖለቲካ አጀንዳዎችን ሰዎች መቅረጽ የሚችሉት የተደራጁ የማህበረሰብ ክፍሎች የፖለቲካ አጀንዳን መቅረጽ የሚችሉት ማህበራዊ ጥያቄዎቻቸውን በራሳቸው ከራሳቸው ፍላጎት አንጻር መቀመር የሚችሉት በመደራጀት ነው የሚለው ሀሳብ እጅግ በጣም ወሳኝ ሀሳብ ይመስለኛል። የመሬት ጥያቄን፣ የስራ አጥነትን ጥያቄ የመሳሰሉትን በጣም ወሳኝ የሆኑ መሰረታዊ የሆኑ የፖለቲካ ኢኮኖሚ ጥያቄዎችንም አንቅሮ አውጥቶ የፖለቲካችን መዘወሪያዎች ከሚሆኑት ጉዳዮች ውስጥ ለማምጣት እነዚህን ጉዳዮች መደራጀት እጅግ በጣም ወሳኝ ነው። መደራጀትና ፖለቲካ ደግሞ ያላቸው ቁርኝት ግንኙነት እጅግ በጣም ቀጥተኛ ነው የሚለውን ሀሳብ እንደው መጨረሻ ላይ አስምሬ እስከ ዛሬ ድረስ እንግዲህ ፕሮግራሞችን በዴሞክራሲ ዙሪያ አድርገናል። ግን ከዚህም ባሻገር ወደፊት የምናደርጋቸው ወቅታዊ በሆኑ ጉዳዮች ላይ አሁን የምንኖርበትን ዘመን ጊዜ በተመለከቱ ሌሎችም ከዴሞክራሲ ጋር ግንኙነት ያላቸውን ጉዳዮች በሌሎች ፕሮግራሞቻችን ወደፊት እናንተ ጋር አብረን የምንወያይ መሆናችንን ቃል ለመግባት ነው። ይሄንን ፕሮግራም ስለተከታተላችሁን ተመልካቾቻችን እጅግ በጣም እናመሰግናለን። አሁን ከኛ ጋር የሌለችው ሰራዊት በቀለም በዚህ በዴሞክራሲ ጉዳይ ብዙ ውይይቶች ላይ ተሳትፋለች። ባለፉት ሁለት መድረኮችም ላይ ባትሳተፍ ሀሳቡን በማምጣት በማረቅ ከፍተኛ አስተዋጽኦ አድርጋለች። ሱራፌልን፣ ሽመልስን፣ ሰራዊትን እያመሰገንኩኝ በሚቀጥለው ሳምንት ፕሮግራማችን እስከምንገናኝ ደህና እምሹ።